ሰላም ጤና ይስጥልኝ የአደባባይ ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ይህ አደባባይ ሚዲያ ነው። አደባባይ ሚዲያ በዛሬው ውይይታችን አንድ እንግዳ ጋብዟል። እንግዳችን የቲ እሳቱ ትባላለች። የሪል ስቴት እና የፋይናንስ ባለሙያ ነች። ላለፉት በርካታ ዓመታት በዚህ ዙሪያ በዘርፉ የማማከር ስራ ስትሰራ የነበረች ነች። እንዲሁም ደግሞ በዚሁ በቨርጂኒያ አካባቢ ነው የምትኖረው። ዛሬ ለአደባባይ ሚዲያ ከዚህ ከወቅቱ ጋር በተገናኘ በተለይም ኮቪድ-19 ወረርሽኝ በአሜሪካ ያስከተለውን ጉዳት በተመለከተ በተለይም የኢትዮጵያው ኮሚኒቲ በዚህ ቫይረስ ምን ምን ኢኮኖሚያዊ ጉዳቶች እያስተናገደ ነው፣ እንዲሁም ደግሞ መንግስት የሚያወጣቸው የኢኮኖሚ ቤኔፊቶች ወይም ጥቅሞችስ ጋር እንዴት ነው መጠቀም የሚችለው የኢትዮጵያ ኮሚኒቲ፣ አጠቃላይ በዚህ ሀገር የሚኖረው ሰው የሚለውን ውይይት እናደርጋለን። በጣም አመሰግናለሁ የቲ። እኔም አመሰግናለሁኝ ስለድሉ። እሺ፣ እስኪ እንደው በመጀመሪያ በዚህ ወቅት በዚህ ፈታኝ እና አስቸጋሪ ሁኔታ የሚገጥሙ የኢኮኖሚ ድቀቶች በግለሰብ ደረጃ በእያንዳንዱ ሰው የሚያጋጥሙ ኢኮኖሚያዊ ችግሮች ምን ምን ናቸው ከሚለው እንጀምር። በጣም ጥሩ ጥያቄ ነው። ወቅታዊ ነገር ይዘህ ስለመጣህ እጅግ በጣም አመሰግናለሁኝ። በኮሚኒቲያችን እንግዲህ እንደምታውቀው ብዙ ሰው በሰርቪስ ኢንዱስትሪ ወይም ደግሞ ያው ትራንስፖርቴሽን፣ ሬስቶራንት፣ የተለያዩ ትልልቅ ሆቴሎችም ውስጥ ሊሆን ይችላል። ከፍተኛ ፐርሰንቴጁ በሰርቪስ ኢንዱስትሪ ውስጥ ስላለ ይሄ ከፍተኛ የፋይናንሻል ችግር፣ የገንዘብ ችግር ሊያመጣ ይችላል። ምክንያቱም ካለፈው ሳምንት ጀምሮ ብዙዎች ከስራቸው ተሰናብተዋል። መሰናበት አንዳንዱ ጠቅልሎ መሰናበት ነው፣ አንዳንዱ ደግሞ እስከ ጁን ጁላይ ድረስ ፀሐይ ወጥቶ በቫይረሱ ላይ የሚመጡ ለውጦች ካሉ ሊመለሱ ቃል ተገብቶላቸው የወጡ ሰራተኞች አሉ እና ያንን ሁሉ ስታይ እንግዲህ በአሁኑ ሰዓት ወደ 3 ሚሊዮን የሚጠጋ አሜሪካኖች ወይም በአሜሪካ ውስጥ ስራ አጥተዋል እና ስራ የላቸውም። እንግዲህ የመጀመሪያው ሳምንታችን ነው። በሚቀጥለው ሳምንት ደግሞ ሌሎች ይነገራቸዋል ተብለናል ብለው ደግሞ የሚጠብቁ ወገኖች አሉ እና ብዙ እንግዲህ ግንኙነቴ ከኢትዮጵያዊው፣ ከኤርትራዊው፣ ከአበሻው ወይም ከተለያዩ ኢሚግራንቶች ጋር በከፍተኛ ፐርሰንቴጅ ግንኙነት ስላለኝ የተለያዩ እነዚህን መሰል ችግሮች እናያለን እና ይሄ ከፍተኛ ችግር ሊያመጣ ይችላል። የገንዘብ ችግር ማለት ነው። ምክንያቱም ሰው ስራ ሲወጣ ቢሉ አይቆምም። ሰው ስራ ሲወጣ መብላት መጠጣቱን አያቆምም። የተለያዩ ነገሮች የለመድናቸው ነገሮች በቀጣይነት የሚቀጥሉ ስለሆነ እነዛን እንዴት ነው የምንወጣው የሚለው ነገር ከፍተኛ ጭንቀት ሊያመጣ ይችላል። ምክንያቱም ልጆቹ ቤት ናቸው፣ እናት አባት ቤት ነው። አንዳንድ ከተማዎች ጠቅላላ መውጣት አይቻልም ብለው አውጀዋል እና በየስቴቱ የተለያዩ ህጎች በየቀኑ በየደቂቃው በየሰዓቱ ይመጣሉ። ስለዚህ እነዚህ ነገሮች ከፍተኛ ጭንቀት በኮሚኒቲያችን ውስጥ ኦልሬዲ አምጥተዋል እና ብዙ ሊታዩ የሚገባቸው ነገሮች አሉ። ከሞርጌጅ ጋር መንግስት ምን ይላል የሚለውን ነገር ደግሞ ሰምተን እንዴት ነው እኛ የምንተረጉመው የሚለው ነገር ሁሉ ያልሆኑ ትርጓሜዎች እየመጡ አንዳንድ ጊዜ ሰማለሁ። እኔ ከቤትም ሆኜ በፋይናንሻል ሰርቪስ ኢንዱስትሪ ውስጥ ባለው የማማክረው ነገር እጅግ በጣም ብዙ ጥሪዎች ይመጣሉ። በቀን የስልክ ጥሪዎች እና እነዚህ ሰዎች ገንዘባቸውን ሉዝ አድርገዋል። ስታክ ማርኬቱ ከ35% በላይ ሉዝ አድርጓል። ከ8 ትሪሊየን በላይ የሼርሆልደሮችን ገንዘብ ሉዝ አድርጓል። በሽታው እንዲህ አይነት ነገር እኔ ለመጀመሪያ ጊዜ ነው ሳይ እንግዲህ እዚህ ሀገር ስኖር 33 ዓመት ነው የሆነኝ እና በዚህ ጊዜ ውስጥ የተለያዩ የኢኮኖሚ እና የተለያዩ የስራ ማጣት ችግሮች አይተናል። ግን እኔ እንደዚህ አይነት ነገር አይቻላቅም። እንዲጠቅላላ አገሩን በሙሉ ፍሪዝ ያደረገ ሰዎችን ያጨናነቀ ችግር አጋጥሞ አይቻላቅም። ስለዚህ እነዚህ ሁሉ ነገሮች ሲከሰቱ ያው ሰው ሲደውል የሚናገረው ነገር የጡረታ ገንዘቤን አጣው፣ የልጆች የትምህርት ቤት አካውንት በ529 ውስጥ ያለው ወረደ፣ ስራዬን አጣሁኝ፣ ይሄኛውን ባረገው ያኛውን ባረገው የሚል የተለያዩ ነገሮች ምክር እናደርጋለን። ወይም አዲስ ነገር ውስጥ መግባት የሚፈልጉ ሰዎች ቤት በመግዛት ላይ ያሉ አሉ፣ ወይም ደግሞ ቤት ለመግዛት የሚያስቡ አሉ፣ ለመሸጥ የሚያስቡ አሉ። በዛ ውስጥ ደግሞ ህይወት እየቀጠለ ስለሆነ አልቆመም እና የተለያዩ ነገሮችን ሰዎች ይዘው ይመጣሉ እና ሁሉንም እንደያመጣጡ ኢንተርቴን እናደርጋለን። እንደው አሁን ላይ ከዚህ በበሽታ ወረርሽኝ ጋር በተገናኘ እንግዲህ ቀደም ሲል አንቺም እንዳልሽው በመላው አሜሪካ ማለት በሚቻል ሁኔታ የተለያዩ የእንቅስቃሴ ማዕቀቦች እየተጣሉ ነው ያሉት። እኛ በምንኖርበት አካባቢ በዚህ በዲሲ ሜሪላንድ፣ ቨርጂኒያ እንኳን ብናይ የዲሲ መንግስት አሁን የዲሲ ከንቲባ ትናንትና ያወጀችው አለ ኦልሞስት ለአንድ ወር የሚደርስ
ሰው ከቤት እንዳይወጣ ትልልቅ ካምፓኒዎች እና ሞሎችም እንዲዘጉ የተወሰነ ውሳኔ ነው። የሜሪላንዱም እንደዚያው ቨርጂኒያም ተመሳሳይ ነገር አለው። ይህ በመሆኑ በተለየ ጉዳት የሚደርስባቸው ቢዝነሶች ምን ምን ናቸው? ብዙዎቹ አሁን ሬስቶራንቶቻችን፣ የተወሰኑ ሱቆችም ተዘግተዋል። ምክንያቱም የጤና ጉዳይ ፋርማሲ ወይም ባንክ ወይም ደግሞ ሆስፒታሎች ካልሆኑ በስተቀር ሌላው እንደዚህ የቅንጦት የሚመስለው ነገር በሙሉ መዘጋት አለበት። ወንበሮቻችሁን ሰብስቡ ምናምን ሲባል ቤቱ ባዶ ነው። ቱጎ የሚቀበል ሰው ነበር የተወሰነ ቦታ። አሁን እንደነ ፓኔራም ያሉት ዘግተዋል። ቱጎ እየሄድን ፒክ እናደርግ ነበር ማለት ነው። ስለዚህ ሬስቶራንት ቢዝነስ ላይ እና በዚህ በትራንስፖርቴሽን ሰርቪስ ውስጥ ያሉ በዌትረሲንግ፣ በሃውስ ኪፒንግ ይሄን ዶርማን የነበሩ ሰዎች እነዚህ ሰዎች እጅግ በጣም ተጎድተዋል። ሁሉም በቤታቸው ናቸው ያሉት። ስለዚህ ሰርቪስ ኢንዱስትሪውን በጣም አጥቅቷል። ህዝባችን ደግሞ በአብዛኛው በዛኛው ሳይድ ስለሆነ ያለው ከቤት የተቀምጬ ሰራዋለሁ የሚለው ነገር አይደለም። ኦፍ ኮርስ እያንዳንዱ ችግር ሲመጣ መፍትሄ ይዞ ነው የሚመጣው። ወይም ክሪኤቲቭ እንድንሆን ሞር አይምሯችንን የሚያሰፋም እድል ተደርጎ እንዲታይ ፖዚቲቪቲውም በዛው ውስጥ እንዲታይ ይፈልጋለሁ። ምክንያቱም ችግር ሊያቆመን አይገባም። ህይወታችን መቀጠል ስላለበት ለሚመጣው ነገር እኔ ማን ነኝ የሚለውን ሪፍሌክት ያደረግን ውስጣችንን እኛነታችንን መርምረን ወደ መፍትሄው። ለምሳሌ አንዳንድ ሰዎች በሚሄድባቸው ሬስቶራንቶች ጥሩ ምግብ የሚሰሩ ሰዎች የነበሩ እንዲሁ እንዴት ናችሁ ለማለት እንኳን ለሞራል ስደውል ደህና ነኝ፣ በጣም ደህና ነኝ፣ ከቤት እኮ ለተወሰኑ ሰዎች ምግብ መስራት ጀምሬያለሁ፣ ምን ልስራልሽ የማለት ጥያቄ ነው አሁን አንዷ ያቀረበችልኝ። እና እጅግ በጣም ነው ደስ ያለኝ። ምክንያቱም ሰው አንድ ነገር መጣ ብሎ መቆም የለበትም። ራሷን ስትመረምር አሁን ይሄን ነገር የሚፈልጉ ሰዎች ሊኖሩ ይችላሉ። ስለዚህ እሷ ግሮሰሪዋን ገዝታ ገብታ እየሰራች በየቦታው ማከፋፈል ጀመረች። እና በዚህ ሰዓት አሁን እቺ ሴት ለምሳሌ ይሄ ችግር ሚሊዮነር አረጋት ቢባል ተፈጥሯ ነው ያንን የሰጣት። ሚሊዮነርም ሆነች ወይም የተወሰነ ገንዘብ አግኝታት ችግሩንም ተሻገረች። ግን አይምሮ መፍጠር መቻል አለበት። ሰው ያለ ስጦታ ስላልተፈጠረ ወደ ውስጣችን እየተመለከትን እቤታችን ቁጭ ብለን ከዚህ ቀደም እቤት ውስጥ ቁጭ ተብሎ የሚሰራ ስራም ባይሆን የነበረን፣ ግን እቤታችን ቁጭ ብለን ምን ልንሰራ እንችላለን እኛስ የሚለውን ነገር በተለያዩ ኢንተርቪዎች ላይ ወደ አንሰሪንግ ሰርቪስ ኦንላይን ቨርቹዋሊ አሲስት የሚደረጉ ነገሮች ብዙ ነገሮች አሉ። ቨርቹዋል አሲስታንት በተለያየ ፕሮፌሽን ውስጥ የዚህን አገር ልምድና ሲስተም ያካበተ ሰው ከሆነ ቋንቋን ጨምሮ ብዙዎችን መርዳት ይችላሉ። እቤት ቁጭ ብለው በጣም ብዙ ሰው ያንን እርዳታ ይፈልጋል። ስለዚህ የተለያዩ ኦንላይን ነገሮችን ኢንተርቴን ሲያደርጉ ግን በጣም ግልጽነት የተሞላው የካሪየር ሰርቪስ ካልሆነ በስተቀር እኔም ኦንላይን ነኝ ማለት ካሪየር ሰርቪስ ብቻ ሳይሆን ኦንላይን ሰርቪስ ወይም ኦንላይን ቢዝነስ ላይ ቼክ ሲያደርጉ ምንድን ነው የምትሰሩትን ነገር ንገሩን። ያ ነገር ዲማንድ ካለው በአሁኑ ሰዓት እንሰራዋለን። ዲማንድ የሌለው ነገር ከሆነ አንሰራውም። ጠቅላላ ማትገልጹልን ከሆነ ደግሞ ምን እንደሆነ ስራው አንፈልጋችሁም የሚለውን ነገር ሶስቱን ለይተው ማየት አለባቸው። እጅግ በጣም ብዙ በእኛ ኮሚኒቲ ውስጥ ያሉ እነሱ ስተው ስለገቡ የገቡበትን ነገር ለመመለስ ያህል ብቻ ለሌሎች ፕሮሞት የሚያደርጉት ቢዝነስ ነው ብለው የሚሉት ግን ምን እንደሚሰራ የማይታወቅ ነገር አለና እጅግ በጣም ጥንቃቄ ያስፈልገዋል። ግን ወደ እነዚህ መሰል ነገሮች ካተኮሩ በቀጣይነት ገቢ አምጥተው ያለባቸውን ፋይናንሻል ኦብሊጌሽን፣ ልጆቻቸውን መመገብ፣ ቢላቸውን መክፈል፣ ሞርጌጃቸውን መክፈል፣ ኦን ታይም መሆን፣ ሁሉን ነገር ማድረግ ይችላሉ። አት ዘ ሴም ታይም ደግሞ ስሞል ቢዝነስ አድሚኒስትሬሽን ያዘጋጀውን sba.gov/disaster የሚለው ዌብሳይት ውስጥ ገብተው እነሱ በዛ ኳሊፋይ እንደሚሆኑ ማየት ያስፈልጋል። ምክንያቱም ብዙ ነገር ስንጀምራቸው በትክክል ያልጀመርናቸው እንዲህ አይነት ሰዓት ላይ ግን ይዘናቸው ልንቀርብ የምንችላቸው ዶክመንቶች ላይኖሩን ይችላሉ። ስለዚህ ይሄንን ራሱ እንድንለውጥ የመጣ ነገር ነው ብለን ፖዚቲቭ ሳይዱንም ወስደን ነገሮቹ የመጣ ሁሉ መለወጡ አይቀርም ማለት የመጣው ነገር መቆሙ መብረዱ አይቀርም እንደ እግዚአብሔር ፍቃድና ወደ እግዚአብሔር ፍታችን ይመለስ አድርገን ነገሮች በሚለወጡበት ሰዓት ወጥተን መስራት የምንችልባቸውን ነገሮች ነውና። ደግሞ ሌላው የተላለፈው ቢል በፕሬዝዳንቱ ደግሞ ቢዝነስ ውስጥም ለሆኑ ብቻ ሳይሆን በኮርፖሬሽን ውስጥ ለሚሰሩ ሰዎች እንግዲህ 40 ሚሊዮን ሲባል ካለው የአሜሪካን ፖፑሌሽን እነማን ናቸው ሲባል ላይ ላሉት ሰው ነው፣ መሃል ላይ ናቸው፣ ታች ናቸው፣ የት ጋር እንዳሉ ሰው የራሱን ግንዛቤ ማምጣት አለበት። ምክንያቱም ለ40 ሚሊዮን ሰው ለ12 ሳምንት ፔድ የሆነ ሲክ ሊቭ እና ፔድ የሆነ ፋሚሊ ሊቭ እንዲሰጣቸው ተወስኗል። እዛ ውስጥ ነኝ ወይ ብሎ ሲያይ ሰርቪስ ኢንዱስትሪ ውስጥ ወይ በሃውስ ኪፒንግ ወይም በዶርማን ወይም በፓርኪንግ ሎት አቴንዳንት ወይ በተለያየ ነገር የሚሰራውን ሰው የ12 ሳምንት ሲክ ሊቭን ሰጥቶ ይሄዳል ወይስ አይሄድም የሚለውን ነገር
መመዘን አለብን። 12 ሳምንት ሲክሊ ወይም ፋሚሊ ሊቭ ሲሰጥ ለያጧቸው የማይፈልጓቸው አስተዳዳሪዎች ሊኖሩ ይችላሉ። የኔ ግምት ላይ ላሉት ሰዎች ይሆናል ወይም መሃል ላይ ላሉት ነው ብዬ እጠረጥራለሁ ዝም ብዬና እነዚህ ነገሮች በመሆኑ ቢትዊን ዘ ላይን ያያየሰው የሚሆነው ነገርና የማይሆነው ነገር ብዙ አሁን የሚዛባው ነገር ሞርጌጅ ፎርጊቭ ሊያረጉ ነው የሚባለው ነገር እሱን እንዲተውት ፈልጋለሁ። ምክንያቱም ፎርጊቭነስ ባለፈው በፕሬዝዳንት ኦባማ ሁለት ሎን ስለነበረን ተጠቅቋል። የ2008 እና ያሁኑ የተለያየ ነው። ሞርጌጅ ፕሮቴክሽን ኢንሹራንስ ወይም PMI ተብሎ የሚጠራው እያንዳንዱ ቤት ገዣ አለው። ስለዚህ ሰው በማይከፍልበት ጊዜ የኢንሹራንስ ባንኩን ፕሮቴክት ያደርጋል ማለት ነው። ካለፈው ባንኩ ተምሮ በአሁኑ ሰዓት ስጋት የለውም የባንኩ ለምሳሌ ሞርጌጅ ኢንዱስትሪ። ምክንያቱም ሰው ባይከፍል የሚከፍለው ሌላ ኢንሹራንስ ካምፓኒ ስላለ ያንን ስጋት አስወግዶ ነው በአሁኑ ሰዓት እየተንቀሳቀሰ ያለው። ምክንያቱም ሁሉን ነገር አጣርቶ ለቤተ ገዢዎች ስለሚሰጥ ማለት ነው። ስለዚህ ይሄኛው ነገር የሶስት ወር ለምሳሌ የኒውዮርክ ጋቨርነር አናውንስ ያደርጉ ለሶስት ወር ሰስፔንድ እናረጋዋለን ብለው ሲሉ ኢሚዲየትሊ ለሶስት ወር ነፃ ሊያረጉ ነው የሚል ነገር መናፈስ ጀመረ። ነፃ የሚባል ነገር የለም ለአሁኑ። ካሁን ጀመረ ሶስት ወር ማትከፍል ከሆነ ችግር የለውም ሲቹዌሽኑን አንደርስታንድ ስለምናረግ ይለፍ። ግን በሰላሳ አመት ልጨርሰው የነበረው ሞርጌጅ 30 አመት ከሶስት ወር ይሆናል ማለት ነው። ኋላ ላይ ተከፍለኛል በጀርባው ላይ አቆየዋለሁ ይሄንን ነገር ደምሬ እዛ ላይ ማለት ነው እንጂ ጠቅላላውኑ ነፃ ተደርጓል ማለት እንዳልሆነ እንዲገነዘቡ ፈልጋለሁና ብዙ በሚመጡት ነገሮች ላይ እጅግ በጣም መዛባት ነገር ስላለ የሚሰማ ነገር ወደዛ ከመሄድ በፊት ባለሙያዎችን የተለያየ በሚሰማቸው ቦታ ላይ ባለሙያዎችን እየደወሉ እንዲጠይቁ ነው ያደረምለው። አሁን የአሜሪካ ጋቨርንመንት ለዚህ ይሄን ወቅታዊ ችግር ተከትሎ በሴኔትም በኮንግረስም የተፈቀደ ነገር አለ። ለተቀነሱ ሰራተኞች የሚከፈል አለ፣ እንዲሁም ለስሞል ቢዝነሶችም ካሳ የመክፈል እንቅስቃሴ አለ የሚሉ ነገሮች አሉ። እና የመጀመሪያው ነገር እንደው እነሱ ምን ያህል እውነት ናቸው፣ በምን መንገድ ነው የአሜሪካ መንግስት ይሄንን ሊያካክስ የሚችለው የሚለውን እና ቀጥሎ ደግሞ ሰውስ እንዴት ነው መጠቀም ያለበት፣ ምን ምን መንገዶች መከተል አለበት የሚለውን እንደው በደንብ ብታነሽልን። እንግዲህ ይሄ አልፏል ሲባል በመንግስት እውነትማ ስለሆነ ነው አናውንስ የሚደረገው። ግን እነማን ናቸው እዛ ውስጥ የሚካተቱት ነው። ብዙ ጊዜ ብዙ ነገሮች አናውንስ ይደረጋሉ፣ በመንግስት በህግ ደረጃ ይወጣሉ። ግን ቢትዊን ዘ ላይን አይተሃቸው እነማን ናቸው ኳሊፋይ የሚያደርጉት ስትል ከኛም የሚጎል ነገር ስላለ ነው አንዳንዴ ኳሊፋይ የምናደርገው እንጂ ዋሽተው ነው ብቻ ማለትም አይቻልም። ምክንያቱም አሁን ይሄ 50 ሚሊዮኑ ወይም 50 ቢሊዮኑ አሳይን ሲደረግ እነማን ናቸው ኳሊፋይ የሚያደርጉት ስትል ከዜሮ ጀምሮ እስከ 10 ሚሊዮን ድረስ የሚያንሸራሽረው ቢዝነስ ኦነር በሙሉ ኳሊፋይ ሊያደርግ ይችላል ማለት ነው። እሳቸው ባሉት መሰረት ያ ገንዘብ አሎኬት ተደርጓል። ግን እዛ ደግሞ ጠረጴዛው ጋር ሄደን ወይም ደግሞ አፕላይ የምናደርግበት ቦታ ጋር ቀርበን ይሄ ነው ብለን ስንሰጥ ደግሞ የጎደሉ ነገሮች ሊኖሩ ይችላሉ። ምክንያቱም አንዳንድ ሰው ቢዝነስ ላይሰንስ ሲያወጣ ዝም ብሎ በኦንላይን 100 ብር ከፍለህ አውጣ ቀላል ነው እኮ አሉ ምናምን የሚባል ሾርት ካቶች የምናደርግ ሰዎች ልንኖር እንችላለን። ግን እያንዳንዱ ቢዝነስ ላይሰንስ የሚያስፈልጋቸው ነገሮች ደግሞ በጠበቃ ተከፍሎ ሲሰራ ደግሞ የሚያስፈልጋቸው ነገሮች በሙሉ የተሟሉ ይሆናሉ። እንደዛ ሲሟላ ቀርበ ከዛ 50 ሚሊዮን ላይ በብድር መልክ ሊሆን ይችላል ለሰራተኞች ለመክፈል ብድር። ለምሳሌ ስሞል ቢዝነስ አድሚኒስትሬሽን ፎር ፕሮፊት ተብሎ ለንግድ የከፈቱ ባለ ነጋዴዎችን በ3.75% ለ30 ዓመት ብድር ለመስጠት ጉዳዮቹን ለማሟላት ማለት ነው። ለነን ፕሮፊት ለሆኑ ሰዎች ደግሞ በ2.75 እንሰጣለን ብሎ አናውንስ አድርጓል። ስለዚህ በስጦታ ነው የምናገኛቸው፣ በብድር ነው የምናገኛቸው። የቶቹ ናቸው በስጦታ የቶቹ ናቸው በብድር ስትል በብድር ያሉት ለምሳሌ ኦፖርቹኒቲ ሊከፍቱ ይችላሉ ለብዙ ሰዎች። ግን ክሪኤቲቭ ማይንድ የሚደነግጥና የሚቆም ማይንድ ሳይሆን ክሪኤቲቭ የሆነ ማይንድ ይፈልጋል። ነገ የተሻለ ቀን ይመጣልና ይሄንን ነገር የዛሬውን ቀን ተጠቅሜ በወስደው ነገ ምን ላያውየው ወዴት ሊያሻግረኝ ይችላል የሚለውን ሁሉ መገንዘብ ያስፈልጋል። ስለዚህ ከገንዘብ አያያዝ ጀምሮ የት እንዴት እንደምንይዘው ግንዛቤና እውቀት ሲኖር ስለሆነ የስ እነዚህ ነገሮች የተባሉት በሙሉ እውነት ሳይሆኑ ሀውሱ ሴኔቱ ሳያጸድቀው ፕሬዚዳንቱ ሳይፈርሙት እኮ አይደለም ቴሌቪዥን ላይ መጥቶ የተነገረው። ስለዚህ መነገር ተነግሯል፣ እውነት ነው። አንዳንዱን ነገር ደግሞ ከፖለቲካ ማኳያ ልናየው የምንችላቸው ነገሮች ሊኖሩ ይችላሉ። ምርጫም ስላለ ካምፔንም እየተቃረበ ስለሆነ እነዛንም አካተን ልናይ እንችላለን። ግን እኛ ደግሞ አዘ ኮሚኒቲ ምን ያህል ቅርብ ነን ለሲስተሙ ተጠግተናል ወይ ብለህ ስትል ብዙውን ነገር እርስ በርሳችን ተቃቅፈናለን። ግን ይሄ ሲስተሙ የሚለውን ነገር ያልተደረጉባቸው ብዙ ነገሮች እኔ እንኳን ሰዎች ይዘው ከሚመጡት ነገር
አለሁኝ እና ለምን እንደያረከው ለምን እንደያደረክ ይሄ ነገር የጎደለው ነገር አለ ለምን ነው ሲባል አይ ከለም ቢብሎይ ነውና ሩመሮች በጣም የዞሩ አንዱ ተጠልፎ የመጀመሪያው ሰው ሲጠልፍ ሌላውን ጠልፎ የሚጠልበት ኒውስ ለካሁን እንደዚህ ሞርጌጅ ነፃ ሊያረጉ ነው የሚለው ኤቭሪዌር እንደተዛባው ያልሆነ ነገር ማለት ነው ስለዚህ እንዲህ አይነት በቀላሉ የመዞር ነገር አለ እርስ በርሳችን ስለሆነ ያለ ነው ስለዚህ ያስ የተባሉት ነገሮች እነት ናቸው አምንባቸዋለሁ ግን ከኛ ደግሞ የጎደሉ ነገሮች በቅርብ ማየው አለና የተሟላ ዶክመንት ላላቸው ሰዎች ኦፍ ኮርስ መርታቸው ነው ህጋዊ ሰዎች ገብረው የሚኖሩ ሰርተው በህጋዊ ወረቀት የሚኖሩ ሰዎች ስለሆነ ሄደው መጠየቅ ይችላሉና ስቲል መልሱ ለቢዝነስ ኦነሮች ኤስቢኤ ላይ ነው ለሰራተኞች ደግሞ ሰራተኛው አሰሪው ራሱ በትክክለኛ ቀጠር የተቀጠሩት በሙሉ ወረቀት ተሰጥቷቸዋል የት ነው የሚወስዱት ያንን ወረቀት አንኢምፕሎይመንት ኦፊስ ይዘውት እንደሄዱ ግን አሁን ዛሬ ባለው ችግር ምክንያት በኦንላይን ነው ያንንም በሚመለከት አራት ጥፍ ከ2008 በነበረው ሪሴሽን አራት ጥፍ ነው ዛሬ ያመለከተው ሰው ስለዚህ ምን ያህል በጣም ችግር ላይ እንዳለን የሚያሳይ ሁኔታ ነው ያለውና በዛው ልክ ደግሞ የተለያዩ ፋይናንሻል ፕሮዳክት ያላቸው ሰዎች አሁን ትንሽ ሉዝ አርክ ይላሉ አሁን 20ሺ 30ሺ ሉዝ አርግ ያለ ይላሉ ግን ይቀጥላሉ አይቀጥልም ወይ የሚለውን ነገር ለመገመት ራሱ የት ነው ያለነው ችግሩን በሚመለከት ጅማሮ ላይ ነው ያለነው መሃል ደርሰናል ወይስ እየወጣን ነው የሚለው ነገር ነው እንግዲህ መታየት ያለበት መጀመሪያው ላይ ከሆነ የሟቹ ቁጥር ሲጨመር ዳያግኖስ የተደረገው ሰው ቁጥር ሲጨመር ያስታክ ማርኬት እኮ የሚያስፈራ ነገር አይወድም የሚያስፈራ ነገር በመጣ ቁጥር ኩምሽሽ ብሎ ወደታች ነው የሰውን ገንዘብ በሙሉ ዝርግፍ የሚያደርግ ነው ስለዚህ የት እየሄድን እንደሆነ ያለነው ሰዎች የራሳቸውን እየተከታተሉ ግንዛቤ አርገው የቀረቻቸውን ትንሿንም ራፉ እድሜያቸው ከ59 ተኩል በላይ የሆኑ ሰዎች በሚሰሩበት መስሪያ ቤት እንኳን ያላቸውን ገንዘብ ፕሮቴክት የማድረግ መብት አላቸው ህጉ ስለሚፈቅድላቸው እነሱ ሳይነኩት ከካምፓኒ ወደ ካምፓኒ ሙቭ ተደርጎ መውደቅን መቆጣጠር ይችላሉ ማርኬት በሚወጣ ጊዜ ያገኙ ማርኬት በሚወድቅ ጊዜ ቆልፈው ወደ ጎን እየሄዱ የገንዘባቸውን ሁኔታ ሞኒተር ያደረጉ የቀራቸውን ትንሽም ብትሆን እርሾ ፕሮቴክት ማድረግ ይችላሉ አንዳንዱ ሰው ደግሞ ቆይ ግድ የለም ተመልሶ ይመጣል ነው የሚሉት ግን ያ ሁሉ ስንት አመት ላይ ነው ያለነው እኛ የ20 አመት ነው የ20 አመት ከሆነን ቆይ ይመለሳል ሲባል ኦፍ ኮርስ 40 ምናምን አመት ስላለን የሥራ ዘመን ችግር የለውም ግን ከ45 በላይ ከ50 በላይ ያለን ሰዎች ከሆነን ደግሞ ያስቸግራል አንዳንዱ ከሥራም ወጥቶ ዝም ብሎ የቶ አካውንት አላይተውት ማያቆት ብዙዎች እጅግ በጣም ደስ የሚለኝ ከማረገው የነጻ አገልግሎት በቃ አይናችንን እንድንከፍት አድርገሻል አይቼ ማላቀውን ስቴትመንት መክፈት ጀመርኩኝ ይሄ ነገር ምን እንደነበር እንኳን አላወቅኩኝም ብዙ ግንዛቤ ሌላቸው እውቀት ሳይኖር ዝም ብሎ ብቻ ሰው ሲያረገው ያነሳናቸው ነገር ስላሉ አሁን ካሁን በኋላ ግን ሳያውቁ እንዲያነሱ ምንም ነገር እኔ በበኩሌ በግሌ በምሰጠው ሰርቪስ አልፈልግም እንዲያነሱት ካልተረዱ በፍጹም መንካት የለባቸውም ሲረዱ ግን ምን እንደሚያረግላቸው ስለሚያውቁ ሊተኙ ይችላሉ ስለዚህ የማይንድ ሰላም የአይምሮን ሰላም እና ፋይናንሻል ስቴቢሊቲን ደግሞ ለማምጣት ከውቀት ጋር የሚደረጉ እንቅስቃሴዎች ሲሆኑ ወደ መጨረሻው ወደ ጥሩ አቅጣጫ ሊመራን ይችላል እና እጅግ በጣም ብዙ ዌቢናሮች በሳምንት 2 ጊዜ ማረጋቸው አሉ ሮብ እና አርብ ብዙ ነገር ሊማሩ ይችላሉ እንጠያየቃለን እንነጋገራለን በዛ ውስጥ አንዱ የማያስበውን የማያየውን እንዲያያደርጋል የሌላው ሰው ጥያቄ እና ብዙ መረዳዳቶች አሉ በዛ ውስጥ እና እነዚህም info@yetifinancial.com ውስጥ ገብተው ኢሜይል ዌቢናር ሊንክ ላኪልኝ ቢሉ ሮብ ማታ ዌስት ኮስቶችን ለማካተት ማታ ላይ በ9:00 በቨርጂኒያ ታይም ኖ ሶሪ አርብ ማታ ላይ በቨርጂኒያ ታይም 9 PM ሮብ ደግሞ 11:00 ጠዋት ላይ በቨርጂኒያ ታይም ኢስተርን ስታንዳርድ ታይም ሁልጊዜ መማረገው ነው ስለዚህ በሳምንት 2 ቀን ያን እናረጋለን 100 ሰዎች ገብተው መማር ይችላሉ ያድል ሁልጊዜ ማበለብል ነውና መረዳዳት አለብን ባለው ህዝብን ሰውን ማረጋጋት ያስፈልጋል ችግሩ ችግር ነው ከበድ ያለ ነው ጠንካራ ነው ልጆቻችሁን ደግሞ ልጆቻችሁን ከ13 አመት በላይ የሆኑትን በተለይ ይሄ ችግር ከባድ ነገር ሆኖ ፊር አሳድሮባቸው በኋላ ሳይኮሎጂካሊ እንዲጎዳቸው ያስፈልግም ትንንሾቹም ቢሆኑ የሚያቁ ትንሽ ብልጣት ያላቸው ከዛም በታች እድሜ የሆኑ ህፃናት ልጆች ያሏቸው ሰዎች አሉና እኛንን ኮንፊደንስ መስጠት ያለብን የሚበላ የሚጠጣው ነው አሁን በእነሱ ዓለም መብላት መጠጣቱ ቆም ይሆነ የሚቸገር ይሆነ በእነሱ ዓለም ወደታች ወርደን ምንም ነገር እኔስ ካለው ድረስ አይመጣም አይዟችሁ ይሄን አዘጋጅቻለሁ ይሄን አዘጋጅቻለሁ አይቸግራችሁም ሞራላችሁን ከፍ አድርጋችሁ ከቤት የሚሰጠውን ትምህርት ብቻ መከታተል ያለባችሁ ብለን ከፍተኛ ሞራል መስጠት አለብን የሰው ልጅ ሞራሉ ከተነካ
ብዙ ነገር ሊበላሽ የሚችልበት ሁኔታ ላይ ሊያደርሰው ይችላል። ስለዚህ እርስ በርሳችን እየተደዋወልን ስልክ ያላችሁ ሰዎች የምታቋቸውን በስልክ እየደወላችሁ አይዟችሁ፣ እንዴት አደራችሁ፣ እንዴት ዋላችሁ ያልፋል። ሞራላችሁ ተነክቶ ዲፕረስድ ሆነው ወደ ሌላ አቅጣጫ እንዳይሄዱ የሃይማኖት አባቶችም ይሁን ሌሎችም ተስፋ መስጠት የግድ የሚያስፈልገው ሰዓት ላይ ስለሆነ በዛ ላይ እንዲበረቱ ነው የምፈልገው። በጣም አመሰግናለሁ። ምናልባት የሰራተኛ የሆነው ተቀጥሮ የሚሰራው ከስራ ሲሰናበት ሲቀነስ ያው አንኤምፕሎይድ መሆኑን አመልክቶ ሊያገኝ ይችላል ይህን ጥቅም ቀደም እንዳልሽው። ምናልባት ከዚህ ሲስተም ውጭ የሆነ ወይም ደግሞ በግል የሚሰራ በትራንስፖርት አካባቢ የተሰማራ እንዲሁም ደግሞ በተለያየ ቢዝነስ ኤሪያዎች የተሰማሩ በግላቸው የሚንቀሳቀሱ ወገኖችስ ምን አማራጭ አላቸው? አንዱ ምንድነው ሰልፍ ኢምፕሎይ ናቸው፣ ግን ነጋዴ ነኝ ብለው ደግሞ ወደ SBA እንዳይሄዱ ሬጅስተርድ የሆነ ቢዝነስ ላይሰንስ የላቸውም። እነዚህ ሁሉ ነገሮች እንግዲህ አንዳንድ ለመዚህን ትራንስፖርቴሽን ስራ ውስጥ ያሉ ሰዎች የራሳቸው ድርጅት አላቸው፣ ግን እነሱም ሲደውሉ ሆነ አንዳንዶቹን ስናወራ just online ያወጡት LLC ነው እንጂ article of organization ወይም ሌሎች ፓራግራፎች ውስጥ ምንም ነገር የለውም፣ just አንድ ፔፐር ነውና ያንን ይዘህ ማን ነኝ ብለህ ነው የምትቀርበው። የቢዝነሱ ዝርዝር ሁኔታ የሌለበት እነሱ ሊረዱት በሚችሉት ሁኔታ ዶክመንት ይዘህ ካልቀረብ የጥቅሙ ተካፋይ ለመሆን በጣም ብዙ ጥያቄዎችና የሚያጨናንቁ ልትመልሳቸው የማትችላቸው ነገሮች ሊመጡ ይችላሉ። ስለዚህ ዲስኳሊፋይ የማድረጉ ነገር ሊያመዝን ይችላል። ስለዚህ እነዚህ ሰዎች አሁንም ውስጣቸውን መመርመርና ኦንላይን ትራንስፖርቴሽን የሚፈልጉ ሰዎችን ወይም የኦንላይን ቢዝነስ ሆነው እንደነ አማዞን እንዳልኩ እንደ ፔፐርስ ወይም ሌሎቹንም ሰርች ማድረግ ያስፈልጋቸዋል ትራንስፖርቴሽን መስጠት ሰርቪስ መስጠት የሚችሉባቸውን ሁኔታዎች እንጂ አለበለዚያ በጣም ይቸገራሉ። እንደው ምናልባት እነዚህ ወገኖች አሁን መንግስት ከሚያወጣው የካሳ ክፍያ ተጠቃሚ እንዲሆኑ አንዳንዶች በ2018 ባሰሩት የታክስ ፋይል እሱን በማቅረብ ተጠቃሚ ይሆናሉ ወይም ደግሞ ይከፈላቸዋል የሚል መረጃም ይወጣል እንደዚህና እንደው በሱ እሱስ ምን ያህል እውነት ነው? በታክስ ፋይል ባደረጉት የሚከፈላቸው ከሆነ የትኛውም የስራ ላይ ይሰማሩ ሊያገኙ ይችላሉ የሚል አለ። እሱማ ከሆነ ፖፑሌሽኑ በሙሉ ነው የሚያገኘው ማለት ነው። ስለዚህ እንደዛ እኔ አልጠረጥርም እንደዛ ይሰጣል ተብሎ እንደዛ ይሆናል ብዬ አላስብም። ባጀቱም ራሱ የሚበቃ ነው ብዬ አላስብም። አሁን ለተሰናበተው የተሰናበተው በሙሉ ወይም ደግሞ የተሰናበተው እኮ ለምሳሌ በህጋዊ ቀጠሮ ያልሆነ ሊሆን ይችላል አይደለም እንዴ? ቤተሰብ ውስጥ ሆኖ ዘመድ ሆኖ የከፈትኩት ቢዝነስ ላይ የሚሰራ ሰው ከሆነ ምንድን ነው ይዞ የሚሄደው አንኤምፕሎይመንት ኦፊስ? ከዛ ውጭ አሁን እንደነገርኩ ነው ታክስ ሪተርናችን ሴቭ ያደርገናል፣ ይሄንን ነገር እንድናገኝ ይረዳናል የሚለው ግምት በእኔ አእምሮ ውስጥ የለም። የትኛው ሚዲያ ላይ እንደሆነ የተሰማውም አላውቅም፣ ግን ስሞል ቢዝነስ አድሚኒስትሬሽን ታክስ ሪተርናችሁን ይዛችሁ መጥታችሁ ሰዱ የሚል ነገር ግን አላየሁም እዛ ላይ እና በዛ በጣም እጠራጠራለሁ ይሆናል ብዬ ሞር ማየት ፈልጋለሁ እንደሱ አይነት ነገር ካለ። ግን እንዲሁ ሎጂካሊ ስታየው ሳር ቅጠሉ በሙሉ ገንዘብ ይቀበላል እንደማለት ነው። ለኔ ሳይው በርያ እንኳን እኮ ያድላሉ እንደማለት ነው። ይሄንን ነገር ወስደውና ያ ደግሞ ሊሆን አይችልም። በቂ እንጃ ምን አይነት ባጀት ሊወጣ እንደሚችል በርያ ተንኳኳ የሚሰጥ ከሆነ ግብር ከፋይ ነህ ወይ ተብሎ አዎ ተብሎ እንካሄ ይገባል ችግሩ የፈቀደልህ ነው ወይም ጊዜው የሰጠህ ነው ተብሎ ለማደል ትንሽ ያስቸግራል ብዬ አስባለሁ። ግን መንግስት ደግሞ አለኝ የሚለው በጀት ካለው ካዝና ውስጥ ሊያረግ ይችላል ይሆናል። ስለዚህ እስካሁን ምክንያቱም እናንተ የተሻለ ያው ቢዝነሱንም ለምታውቁትም አድቫይስም ስለምታደርጉ ከሌላው ሰው በተሻለ መረጃ ይኖራቸዋል፣ መንግስትም ቀረብ ያለ ኢንፎርሜሽን ይኖራቸዋል እና የትኛው ወይ ነው አዋጭ? አሁን ትክክለኛው መንገድ እንዴት ነው መከተል የሚችለው ሰው በምን መንገድ ነው መሄድ ያለበት? መሄድ ያለበት ያው ባለው ሁኔታ ነው። እንግዲህ ያለው ሁኔታ የተባለው ተቀጥራችሁ በኮርፖሬሽን ውስጥ ሆናችሁ የተሰናበታችሁ ወረቀታቸውን የተቀበሉትን ወረቀት እዛ ላይ እንግዲህ የሚያስገቡት ኮድ ሊኖር ይችላል፣ መስሪያ ቤት ስም ሊኖር ይችላል፣ የቅጥር ቀናቸው አንድ ነገር ይኖረዋል እዛ ደብዳቤ ላይ። ቢኮዝ እኔም ደርሶብኝ ስለሚያውቅ ድሮ አንኤምፕሎይመንት ሰራተኛ በነበርኩበት ጊዜ አሁን ያኔ ሄደን ነበር የምናደርገው እዚሁ አቅራቢያችን ላይ ኤድሶል ሮድ ላይ ቼሮኪ ድራይቭ ላይ ነበረ። ግን አሁን ሰው ሁሉ የሚያደርገው በኦንላይን ነው። ኦንላይን አፕላይ ማድረግ ብቻ ነው በቃ። በየቀኑ ሰዓታቸውን ወስደው የሚሰናበተው ሰው ወረቀት የሌለው ካለ ወረቀት ስጡኝ ብሎ ወደ ኦርጋናይዜሽኑ ወደ ቀጣሪው መሄድ አለበት። ቀጣሪው የሚሰጠውን ወረቀት ከተቀበለ በኋላ ግን መሙላት አለበት። በአመት ስንት ደሞዝ እንደሚቀበል የነበረ ከስንት ጊዜ እስከ ስንት ጊዜ እንደሰራ ያ የሚጠይቀውን በሙሉ መሙላት ለተቀጣሪዎች ማለት ነው።
ለቢዝነስ ሰዎች ደግሞ አለኝ የሚሉትን ላይሰንስ እና ዲቴሉን ይዘው ወደ ስሞል ቢዝነስ አድሚኒስትሬሽን የዛ የ50 ቢሊዮን ተካፋይ ነኝ የሚለው በእነዚህ ሁለት ነገሮች ነው እንጂ ሌላ ምንም መፍትሄ የለም። ለተቀጣሪው አንኢምፕሎይመንት ብለዋቸዋል፣ ለነዚህም ደግሞ ይሄኛው አለ። ሌላ ነገር ያው ታክስ ሪተርን አሁን ዘንድሮ ምን ሞላበትን IRS ደግሞ ኦፊሻሊ ወደ ጁላይ 15 አሻግሮልናል። ከኤፕሪል 15 ዲው ዴቱን ወደ ጁላይ 15 አሻግሮልናል። ስለዚህ መውጣት መግባት ስላልቻለም እነዚህ ነገሮች አሉና ስቱደንት ሎንንም በሚመለከት የተለያዩ ነገሮች አሉ እና እያንዳንዱ ነገር ግን በየቀኑ ስለሚቀያየር ሁሉንም እያንዳንዳችን በንቃት እየተከታተልን እኛን የሚጠቅሙንን ነገሮች እያነሳን ወደ ጠቀሜታውና ወደ እፎይታው መሄድ ነው ያለብን። ግን ምንም ሆነ ምንም አልሆነም አይሁን ዋናው ሰው ደና መሆን ነው። ተይዞም እኮ በበሽታው መሞትም አለ አይደል እንደ ህይወትን ማጣት። ግን ዋናው እኛ ደና ከሆነን ተመስገን ስለሆነ ሁሉ እንድንማር ተፈልጎ መማር ያለብን ኤሪያ በህይወታችን ስላለ ነው ስለነበረ ነው ይሄ ነገር የመጣውና ተከታትላችሁ ሁላችሁም ውስጣችሁን አዳምጣችሁ ወደሚቀጥለው ምዕራፍ ብቻ ነው መቀጠል የምንችለው። መኖራችን እስካልቀረ ድረስ የህይወት ግዴታ የውዴታ ግዴታዎቻችን ቢሎቻችን ልጆቻችን የሚፈልጉት ነገር መኖራችን እንዳለ የሚቀጥል ስለሆነ እነዛ የተለመዱት ነገሮች እንዴት ነው ሊመጡ የሚችሉት የሚለው ላይ ሞር እንዲያሰላ ነው የምፈልገው ኮሚኒቲያችንና ተሰጥኦውን እያየ ከቤት የሚያደርገውን ነገር ለማድረግና በቀጣይነት ገቢ አምጥቶ ወደዛ መስመር መሄድ ንብረቶቹን መጠበቅ ባንኮቹ ቶታሊ ከመዘጋታቸው በፊት አሁን ለምሳሌ በበር ገብቶ ማነጋገር ክልክል ነው። በዊንዶ በኩል ነው በድራይቭ ትሩ ነው ሰርቪስ የምናገኘውና አንዳንዶቹ ባንኮች ላይና ይሄ በሚሆንበት ጊዜ ዊንዶ ላይ ግማሽ ሰዓት አንድ ሰዓት ለመቆም በጣም ያስቸግራል። አንዳንድ ኬስ ሲኖር ግን ጉዳይ ሲኖር ደግሞ ቀጠሮ ይዞ 6 ፊት ራቅ ተብሎ ተቀምጦ በቀጠሮ መግባት የሚቻልበት ነገር አለና እየደወሉ ያንዳንዱ ሰው ይሄ ባንክ አካውንታቸው ለየብቻው የሚደረገው ነገር ምናምን you know አዲሱ ስታይል የኑሮ ዘይቤ ተብሎ የተያዘው ነገር በሙሉ አሁን አንድ ሰው ላይ አንድ ችግር ቢደርስ ያኛው ሰው እንዳይደርስበት የሚያደርግ ነገር ነው፣ ያኛው ሰው እንዳይጠቀምበት የሚያደርግ ነገር ነው። ስለዚህ እነዚህ ነገሮች እንዴት ነው ልንጠግን የምንችለው? ልንጠግን የምንችለው አክሲደንታል ዴት ሃፕን ቢያደርግ ትራንስፈር ኦፍ ፋንድ አፖን ዴት የሚባል ቲኦዲ የሚሉት ነገር አለ። ሄደው ያችን 15 ደቂቃ ቀጠሯቸውን ይዘው እከሌ አንድ ነገር ቢሆን እከሊት ናት የምትወስደው ወይም እነ እከሌ ናቸው የሚወስዱት ሶሻል ሴኩሪቲ ስማቸው እንደ ኢትዮጵያታቸው እዛ ላይ አስገብተው ፈርመው እንዲወጡ ማድረግ ነው። ባንኩ የለመደው እነዚህን ነገሮች እኛ ከሞትን በኋላ የኛ ወራሽ ሆኖ ወይም ዘመዶች ተንከራክተው በፕሮቤት በኩል አልፈው ብዙ ሺዎችን ካጠፉ በኋላ የኮርት ኦርደር ይዘው መጥተው ያንን ሲያስረክቡ ነው ባንኩ የለመደውና ግን ቀጥታም ሄዶ ጠይቆ ደግሞ ወደዛ ሳንሄድ ሺዎችን መቶ ሺዎችን ሳናጠፋ በቀጥታ ያንን መሙላት ስለሚቻል ሰዎች ይህንን ነገር እንዲሞሉና አክሲደንታል ዴፋፕን ቢያደርግ አንደሬጅ ይሁኑ ኦቨሬጅ ይሁኑ አደልት ይሁኑ ኤልደርሊ ይሁኑ የፈለገውም ቢሆን መውሰድ ስለሚችሉ እነዛን ሰዎች እንዲሞሉ አደራላለሁ። ስለዚህ ብዙ የሚጠገኑ የሚሸፈኑ ቀዳዳዎች ያለን ኮሚኒቲ ነን። አካሄዳችን ከአገሩ ሲስተም ጋር ሳይሆን ይዘን ከመጣነው አገር ሲስተም ጋር በዛ መቀጠል ፈልገን በዛ ላይ ምን ሄድ ሰዎች ባብዛኛው አለን። ስለዚህ እነዛ ነገሮች ርምት ተደርጎባቸው ቢያንስ እነዚህ ሁለት ነገሮች በዚህ ማዕበል ሰዓት ብንጠግን ተራፊ የሚሆነው ሰው ይሁን ወደፊትም ሌሎች ነገሮችን በህይወታችን ገጥመውን እንኳን በህይወት ባንኖር የቀሩት ወገኖቻችን አይጠበቁም። ባፋችን እንወዳቸዋለን ምንላቸውን ነገሮች ወይም ሰዎች ተግባራችንን ሁለቱ አንድ ላይ መገናኘት አለበት እና ተግባራችን ወደዛ እንዲሄድ አደራ ማለት ነው ፈልገው። በጣም ነው ማመሰግነው። በኔ በኩል ያሉኝን ጥያቄዎች ጨርሻለሁ። ምናልባት በየመሃሉም ማድረግ ያለብን ነገሮች እየነገርሽን ስለመጣሽ እንደው የቀረም ነገር ካለ ይሄንን አስቸጋሪ ሁኔታ በተለይ ኢትዮጵያውያን እና ሌሎችም ኤርትራውያን ሌሎችም ወገኖች እንዴት ነው ማለፍ ያለባቸው የሚለውን የመጨረሻ መታሐሳብ ካለሽ እሱን እንውሰድ። አንዳንዶች አሁን እንደው በሚዲያ የሚሰማው ነገር ብቻ ራሱ ጭንቀት የሚፈጥርባቸው አሉና ከመጨነቅም አላስፈላጊ ከሆነ ውጥረትም ተላቀው ይሄንን ሁኔታ ማለፍ የሚችሉበት ዘዴዎችም ካሉ እንደው በመጨረሻ የምትጠቁሚን ነገር ካለ እነሱን እናንሳና እንጨርስ። የቲ እሺ እሺ ፈርዳውቃ አመሰግናለሁኝ። እንግዲህ በዚህ ሰዓት መረጋጋት በጣም አስፈላጊ ነው። ብንረጋጋ የተሻለ ነገር ይሆንልናል። ከዛ ውጪ ደግሞ ያው በኮሚኒቲያችን ውስጥ መደጋገፍ መተጋገዝን እንድንለምድም የመጣ ነገር ነው። ያንንም ልምድ እንድናደርግ ያስፈልጋል።
ከዛ ውጪ ያው ልጆቹን ሞራል መስጠት በፊት እንዳልኩት ራሳችንም ደግሞ ሞራል ያለን ሰዎች እንድንሆን ያስፈልጋል እና እርግጥ ነው በዚህ ሀገር ከሶስት ወር እስከ ስድስት ወር ጊዜ ገንዘብ ተቀማጭ ገንዘብ እንዲኖረን ችግሮች በሚመጡበት ጊዜ የምንጠቀምበት የሚባል የአሜሪካን የአኗኗር ዘይቤ አለ እንግዲህ እና ያንን ልናደርግ ያልቻልንበት ደግሞ ሰፊ ቤተሰብ ሊኖረን ይችላል እዚህም ሀገር እንደገናም ደግሞ አልፈን ተርፈን መሀል ሀገር ላይ ያሉ ሊኖሩ ይችላሉ አልፈን ተርፈን ደግሞ ሀገራችን ትውልድ ሀገራችን ደግሞ ያሉ ቤተሰቦች ስላሉ ብዙ ቦታ ወጪ የሚደረግበት ገቢ ስለሆነ ያለን አጠር ስለሚል እነዛ ችግሮች በቀላሉ እንድንወድቅ ሊያደርጉን ይችላሉ እና ሁል ጊዜ የገንዘብ አያያዛችን እጅግ በጣም የተሻለ እንዲሆን ያስፈልጋል እኔ ሁል ጊዜም መቼም ያው መብላት መጠጣት የሚፈልግ ሰው ወይም ደግሞ ቤተሰቡን መሰብሰብ የሚፈልግ ሰው ሁል ጊዜ መጀመሪያ ራሱ ቆሞ እነዛ ባጀቶች ሊታዩ ይገባል እንጂ ኢሞሽናል በሆነ ሁኔታ ብዙ ነገሮችን ስለምናደርግ ከኢሞሽን ወጥተን ግን ሪያሊቲዎችን ኢንተርቴን እንድናደርግ ነው ፈልገው ስለዚህ ማረግ የሚፈልገው ነገር ምን ይፈልጋል ሰዎች እንዲህ ሲያረጉ ያለው ምን ያሉ ከቤት መስራት ይችላል ከቤት እኮ ሁሉም ሰው ከፈለገ መስራት ይችላል ለአንዳንዶቻችን እንደውም የግል ሰራተኛ ሰልፍ ኢምፕሎይ ተብለን እንድንጠራና የራሳችንን ጊዜ የራሳችንን ገንዘብ እንድንቆጣጠር የመጣም ሰዓት ሊሆን ይችላል ስለዚህ አይምሮአችንን ሰፋ አድርገን ከፍርሃት ውስጥ ወጥተን የሚያልፍ ነገር ስለሆነ እንኳን ደህና ሆነን ሚዲያውንም እየተከታተልን ራሳችንንም ሪቪው አድርገን የሚባለውን ደግሞ ማዳመጥ አንዳንድ ሰው አድቨንቸርስ መሆን ይፈልጋል ግላብ ሳያረግ ይወጣል አንዳንድ ሰው አትውጡ ሲባል ይወጣል ግን ሲመጣ የቀሩት ቤተሰቦች በሙሉ ሊበክል ይችላልና አትውጡ ከተባለ አትውጡ ነው መቀመጥ ካለብን መቀመጥ አለብን ግን አንዳንድ ጊዜ ደግሞ እንዴት አርገን ነው የምንቀመጠው ብሎ ሊል ይችላል ኮሚኒቲያችን ምክንያቱም break even ይሆነ በቃ እዛው ሊመጣል ይወጣል ሊሆን አይነት በጀት ያለበት ብዙ ቤተሰቦች አሉ ምንም አይነት ትርፍ የሌላቸው በወር እነዛ ሰዎች ኢቨን ለመብላት ሁሉ የሚያስጨንቅበት ሰዓት ሊመጣ ይችላል ስለዚህ አንድ የሆነ ነገር ተዘጋጅቶ ገንዘብ ማለት ምግቦችም ይሁን የተለያዩ ነገሮች ውሃም ይሁን ለነዚህ ሰዎች የምናዘጋጅበት አንዱ ኢኒሼቲቭን ወስዶ ቢያዘጋጅ የሚጣልበት የሚቀመጥበት ቦታ ቢኖር እና ሰዎች ደግሞ በራሳቸው ታይም አንድ ሳናታይዝድ ሆነ በደንብ የተወለወለ በሚያስፈልገው በተጠቃሱት ማቴሪያሎች የማጽጃ መሳሪያዎች የተጠረገና የተጸዳ ነገር አንድ ቦታ የሚቀመጥበት ነገር ቢኖር እጅግ በጣም ደስ ይላል ወይም ደግሞ እንደዚህ ትልቅም ነገር ባይሆን አቅራቢያችን ላይ ያሉ ሰዎች ልጆች ያሏቸው የሚጨነቁ ሰዎች አሮጊቶች ደካሞች ካሉ እነዛን እንዴት አርገን ልንደርስ እንደምንችል ወይ አንድ የሆነ ኢንፎርሜሽኖች የምንለዋወጥበት ሳይት ቢዘጋጅ ከናድራሻቸው እነዛን ሰዎች እያንዳንዱ ሰው እንደ ስሜቱ ሄዶ በራፋቸው ላይ ሰዎቹን ማግኘት የለበትም በራፋቸው ላይ እነዚህን ነገሮች በማስቀመጥ ለዘለቄታው እንዳይቸገሩ እርስ በርሳችን ማንነታችንን እናሳይበት እድል ቢከፈት እጅግ በጣም ደስ ይለኛል በሐሳብ ደረጃ ነው እንግዲህ እኔ ችግር ሲመጣ ሁልጊዜ መፍትሄዎቹ ምንድናቸው ሚል ነው እንግዲህ ተፈጥሮዬና እነዚህ ነገሮች በአይምሮዬ ይታዩኛል በአይምሮዬ ውስጥ ይታየኛልና በሐሳብ ደረጃ ይሄን ያለኝ ስለድሉ እጅግ በጣም አመሰግናለሁ ሁሉም ባለበት እግዚአብሔር እድሜና ጤና እንዲሰጠው ይሁን ጊዜ ምኞቴ ነው በርቱ ተበራቱ ተደጋገፉ ይሄ ጥያቄ ወደ ራሳችን ሪፍሌክት እንድናደርግ የመጣ ሲቹዌሽን ነው ይያስባለሁ ብዙ ግርጭትና ብዙ ምስጉን ያለ መሆን ነገር ከቤተሰባችን ጀምሮ ወደ ውጪ ስንወጣ ከፍተኛ አንግሬትፉልነስ ያለበት ሁኔታ የሚታይባቸው የህይወት ታሪኮች ያሉን ሰዎች ነን የህይወት ጉዟችን የሚናገር ስለሆነ እነዚህ ነገሮች ወደ ላይ ሽቅብ እግዚአብሔርን ያስቀየምንባቸው የሰዎችን ዋጋ የከፈሉበትን አሽቀንጥረን ጥለን ስለቻሉን ያደረጉትና ምን እናርጋቸው ያሉ ሁሉ ዛሬ ራሳቸውን እንዲያዩ በዚህ አጋጣሚ ለማንም ሰው ቢሆን ይሄ ጥሪ ነው በጣም ትልቅ ጥሪ ነውና ራሳችንን ተመልክተን ወደ ልባችን ተመልሰን ግሬትፉል ለሁሉም ነገር መቼም ኢትዮጵያውያን ስታይ ኢትዮጵያውያን እዚህ ሀገር ላይ ወይም ደግሞ በማንኛውም ዓለም ላይ ስታይ አንዱ አንዱን ሊጠቅም ስቦ ብዙ ዋጋ የተከፈለባቸው ሰዎች አሉ ከፍተኛ ዋጋ ያንን ለመክፈል ሲባል የባህል ጉዳይ ሆኖ ሀብት ከታች ወደ ላይ እንጂ ከላይ ወደ ታች ስለማይመጣ በእኛ ኮሚኒቲ ከልጆቻችን ስንቱ ደግሞ ከልጅ ልጁም እየወሰደ ያደረጋልና እጅግ በጣም ከፍተኛ ዋጋ የተከፈለበት ህዝብ ነው የምታየው ሁላችን ስለዚህ ያንን ሁሉ በማሰብ ነገሮችን ወደ ልብ መመለስ የሚያስፈልግበት ሰዓት እንጂ ክፋትን እየተመኙ ክፋትን እየወለደ ዋርካስ ያክል ድረስ ቆመን ያየንበትን ሁሉ
የዛን የክፋት ዋርካ ቅርንጫፉን እየቀጠፈን ወደ ዋናው መንገድ የምንሄድበት ጭራሽ እንደዛ አይነቱን ክፋት አጥፍተን አርመን ወደ ቀጥታ መንገድ የምንሄድበት አጋጣሚም ስለሆነ በመንፈሳዊ መልክ አይተውት ወደ ቀና መንገድ የምንሄድበት ነውና በርቱ በርቱ እግዚአብሔር ከሁላችሁም ጋር ይሁን። የቲ ነኝ ከቲ ፋይናንሻል ኤልኤልሲ እና ያው ከሪማክስ አሊጀንስ ምክሮቼ ጠቃሚ ናቸው ብዬ እንደ ሁልጊዜውም እገምታለሁኝ። በዩቲዩብ ቻናሌም የተለያየ የሞራል ድጋፍም ይሁን የእውቀት ግብዣዎችን አቀርባለሁ። ሁልጊዜ የማደርጋቸው ነገሮች ከገንዘብ ጋር የተገናኙ ሳይሆኑ የነጻ አገልግሎቶች ስለሆኑ ተጠቀሙባቸው። ብዙዎች እጅግ በጣም ተጠቅመውባቸዋል። ለኔ በህይወት ዘመኔ ውስጥ እስካለው ድረስ ማድረግ ፈልጋለሁ ለሌሎች የሰው ፍጥረቶች ለሌሎች ወገኖች ብዬ የማስበውን ነገር በሙሉ እግዚአብሔር እንዲሟላ እያደረገ ሰዎችን በመጥቀም ላይ ስለሆነ ያለሁት ህይወት የመኖር ትርጉሙ ኮምፕሊት ያደርጋል ብዬ የማስበውን ነገር እንፈጠራለን፣ እናድጋለን፣ እናገባለን፣ እንወልዳለን፣ ልጆች እናስተምራለን፣ እንሰራለን፣ ከሰው ጋር እንኖራለን፣ ይኖ እናዝናለን፣ እንደሰታለን። ሁሉ በህይወት የሚፈራረቅ ነገር ያለ ነገር ነው። ሰው ስለሆነ የሚደርስብን ነገር ነውና ግን ያው ይሄ መረዳዳት የሚለው ነገር ላይ በጣም የደከምንበት ወቅት ስለሆነ በርቱ፣ ወደ ልባችሁ ተመለሱ ነው የምለውና እግዚአብሔር ከእናንተ ጋር ይሁን። በድጋሚ አመሰግናለሁ አንተንም ፍርዳው ወቅት ስለደሉሽ እግዚአብሔር በጣም አመሰግናለሁ። እንግዲህ በዚህ አስቸጋሪ ወቅት እኛ ኢትዮጵያውያን ያለንን የመረዳዳት ባህል ተጠቅመን መተጋገዝ መረዳዳት ይገባናል። እናንተም በሙያችሁ እንድታግዙ ሌላውንም ለማድረግ ያክል ነው። ዛሬም ከአደባባይ ሚዲያ ጋር ቆይታ ለማድረግ አንቺን ይመረጥ ነው ከልብ እናመሰግናለን። ወይዘሮ ኢቲ ሳቱ የሪል ስቴት እና የፋይናንስ አማካሪ በአደባባይ ሚዲያ ቀርበሽ ለቤተሰቦቻችን እንዲሁም ለመላው ኢትዮጵያዊ ትውልደ ኢትዮጵያዊ በዚህ ሀገር ለሚኖረው ሁሉ ምክሮችሽን ስላካፈልሽን በጣም ነው የማመሰግነው። በሌላም ጊዜ እንግዲህ የምንገናኝ ይሆናል። በጣም አመሰግናለሁ። አመሰግናለሁ። መልካም ቀን ይሁንልን።